ስለዚህ እዚህ ጋር ራን አድርጌ ያለው ኖርማሊ ሰርቨሩ እዚህ ጋር ተከፍቷል። እዚህ ጋር ራን ስናደርገው አውትፑቱን እያየን እንሄዳለን። የመጀመሪያው ስራ ምንድነው? ሞዴል ዶት ሰመሪ የሚለው የሞዴሉን ሰመሪ ያመጣል። ከዛ በኋላ ምንም አይነት ኤረር ከሌለው ትሬኒንጉን ያሳየናል ማለት ነው። ቬርፖስ አንድ ስለሰጠነው በፕሮግረስ ባር ለምሳሌ ኤፖካችን 100 ነው። ከአንድ ጀምሮ እስከ 100 ድረስ ይሄዳል። ግን ከመሃል እንዳጋጣሚ ከ30 እስከ 50 እንዳልኳችሁ ከ30 እስከ 50 ወይ ደግሞ ከ50 እስከ 100 ያለው እስከ ሙሉ ኤፖክ ያለው ምንም ለውጥ ካላመጣ እንትኑ ካልተቀየረ ሎሱ ካልተቀየረ ምን ያደርጋል? ያቆማል ማለት ነው። ኤርሊ ስቶፕ ለዛ ተጠቅመናለች። ስለዚህ እንዳልኳችሁ ይሄ ሰመሪ ነው። ከአንዲት ጀምሯል። ደን ኤፖክ ቫሊዴሽን ሎሱን እዚህ ጋር ታገኙታላችሁ። ይሄ አኩሬሲ አሁን አቁሞታል። ለምን አቆመ? ኤርሊ ስቶፕ 5 ነው። ስለዚህ እስከዚህ ድረስ ለውጥ ነበረ። ከዚህ በኋላ አፕዴት ማድረግ አልቻለም ማለት ነው። እነዚህ ከዚህ በፊት የነበረው 3 ፖይንት ይሄን ካንስል ልበለው 3 ፖይንት አኩሬሲው 1 ነው። then 178 አኩሬሲ ነው። ወደ ቫሊዴሽን ሎሱ እንምጣ። እዚህ ጋር ስንት ነበር? 3.74 ነበር። እዚህ ጋር 1.2 ነበር። ስለዚህ ከ1.2 በታች ነው ማምጣት ያለብን። ስለዚህ 5 ጊዜ ሞከረ ማለት ነው። ከዚህ በኋላ 1.2 አለ 1.333 ነው የሚለው ሌላው ሰው ከ1.2 በታች ማምጣት አልቻለም ማለት ነው። አሁን አቆሞታል። ከዛ በኋላ እዚህ ጋር እናገኛለን ግራፉን። እዚች ጋር ተመልሰን ብናይ ሞዴል 5 ባክአፕ ብዬ ነው ሴቭ ያደረኩት አንድቼ መጨረሻ ላይ ሲወጣ እና ይሄ ሎጉ ደግሞ ምን ለመስራት ነው? ታይም ስታምፕ አድርጎበታል። ቫሊዴሽን እና ትሬን አለው በቴንሰር ቦርድ ለመሳል ማለት ነው። ስለዚህ ቅድም እንዳልኳችሁ እዚህ ጋር ቺ ኮማንድ ቴንሰር ፍሎ ከገብተን ቴንሰር ቦርድ ሎግ ዲሩ ሎክስ እንሰጠዋለን። ይሄኛው ማለት ነው። ደን ኢንተር ብለው አንድ ሰርቨር ክሬት ያደርጋል። እዛ ላይ የምንፈልገውን እንትን ማግኘት እንችላለን ማለት ነው። ግራፉን መሳል እንችላለን የምንፈልገውን ግራፎች። ስለዚህ ቴንሰር ቦርድ በዚች ሰርቨር ላይ እናገኛለን። ይሄን ይመስላል። ለምሳሌ ለትሬን ይሄ ነው፣ ለቫሊዴሽን ይሄ ነው። ትሬኑን ብቻ ለብቻ ከፈለጋችሁ እንደዚህ አይነት ግራፍ ነው ትሬን አኩሬሲ። ስለዚህ ይሄን ስሙዝ ነው ያደረገው። ወደዚህ ማድረግ ከፈለጋችሁ ትችላላችሁ። ስሙዙም ምን ያክል ስሙዝ እንደሚያደርግ ያያችሁ እዚህ ጋር ማምጣት ትችላላችሁ ማለት ነው። የምትፈልጉትን ያክል ልክ አኩሬሲው ነው። ይሄ ደግሞ የትሬኒንጉ ሎስ ነው ማለት ሎሱ ይሄን ያክል አኩሬሲው ደግሞ ይሄን ያክል ማለት ነው። ሁለቱም አለ እዚች ጋር ሚኒማይዝ ይደረጋል። ማክሲማይዝ ታደርጉ ትችላላችሁ። ደን የቫሊዴሽኑ ደግሞ እዚህ ጋር አለ። የቫሊዴሽኑ ይሄን ይመስላል። ይሄኛውን እንደዚህ ሚኒማይዝ ወደዚህ አምጥታችሁ ማየት ትችላላችሁ ምን እንደሚመስል። በዚህ ቴንሰር ቦርድ በጣም ምርጥ ነው ለስዕል ለግራፍ ምናምን ላላቸው። ይሄ ደግሞ ስትሬት ነው። ስለዚህ ኤፖክ 1 ላይ ይሄን ያክል ነበረ። 2 ላይ 3 ላይ ነምበር ኦፍ ኤፖክስ ናቸው ወደዚህ ያሉት። ወደዚህ ያሉ ደግሞ አኩሬሲ ናቸው ማለት ነው የመጡት። ግራፉን ፋይናሊ ኤክስፖርት ማድረግ ብትፈልጉ እንደዚህ አድርጋችሁ ያውን ሎሱ በጣም ትክክል ነው። እንደምታዩት ከፍተኛ ነበረ። ወደዚህ እንዲመጣ ነው የሚፈልገው። ጀስት አኩሬሲውም ደግሞ ከዚህ ጀምሮ ወደዚህ ነው ትሬን ሲያደርግ ፊት አድርጓል ማለት ነው። ግን ቫሊዴሽኑ ላይ ምን አለ ማለት ነው? አላገኘም። ያን ያክል ኮንስታንት ነገር ነው። ስለዚህ ቫሊዴሽን ሎሱ ኮንስታንት ሆኖ ቀረ ማለት ነው። 1 ፖይንት ሰምቲንግ ነው የሚለው እሱን ሪሙቭ ማድረግ ነው። ኦቨር ፊቲንግ እና አንደር ፊቲንግ ነገር አለበት ማለት ነው። ይሄ ስለዚህ እቺን ለምሳሌ ኤክስፖርት ማድረግ ስትፈልጉ ምንድነው የምታደርጉት? እዚህ ጋር ዳውንሎድ ካረንት ማለት ነው። ስለዚህ ኖርማሊ ዶክመንት ላይ ማስገባት የምትፈልጉት አይነት ዳታ ሲሆን ማውረድ ትችላላችሁ። ኢሜጅ ነው ማለት ነው። ኢሜጅ ነው። እንደዛ መጠቀም ትችላላችሁ። እንግዲህ ይሄን ይመስላል በቴንሰር ቦርድ እያንዳንዱን ነገር ትሬኒንግ
ላይ ያለ አኩሬሲው ምን ያክል ነበር ለእያንዳንዱ ኢፖክ እዚህ በግራፍ መልክ ያስቀምጥላችኋል። እነዚህ ማየት ትችላላችሁ። እዚህ አውትፑቱን እዚህ ፖፕ አፑ ላይ ማየት ትችላላችሁ። ሶ ይሄ ሎሱ ነው የትሬኒንግ ሎሱ፣ የትሬኒንግ አኩሬሲው፣ ደን የቫሊዴሽን ደግሞ ቫሊዴሽን አኩሬሲ፣ ቫሊዴሽን ሎስ ሁሉንም ማየት እንችላለን ማለት ነው። ይሄን ይመስላል። ኮዱን ዲስክሪፕሽን ስር አስቀምጣለሁ የሆነ ሊንክ፣ በዛ ማግኘት ትችላላችሁ። እንትን ደግሞ ኮመንት ሜቢ ጥያቄ ካላችሁም እዛ ጋር መጻፍ ትችላላችሁ። ሌላ እንደዚህ የምትፈልጉትን ፓርት ብቻ የሆነ በጥያቄ መልክ ኮመንቱ ላይ ብትጽፉት መልካም ነው ብዬ አስባለሁ። አመሰግናለሁ።